አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም ሰላም ላችኋለሁ። የተወደዳችሁ የገሪዛን ቤተሰቦች ሁላችሁ እንደቆያችሁ ሁሉን የሚችል አምላክ ክብር ምስጋና ይገባዋል። እንግዲህ ባለፈው በተለያዩ ጉዳዮች ላይ በጾታዊ ጉዳዮች ላይ ምን እንደነጋገርባቸውን ድረሶች እየመረጥን ሐሳቦች ተካፍለናል። ዛሬ የከሴቶች ጋራ ወንዶች ያባላቸው ግንኙነት አንዱ እንደልሽ ካንቲ ሴት ጋር ባለው ግንኙነት ማለት relationship ማስተካከል የሚገባውን ነገር ሴቶችም የምትወዱትን ነገር ማሳየት ነው። ይሄንን ትምርት እናንተም ሰምታችሁ ስለምትወዱት ሰው ማካፈል አለባችሁ። ግን ስታካፍሉ ጥንቃቄ ያስፈልጋል። እነዚህ ውስጥ የሚነሱ ነጥቦች የአንተ ባህሪዎች ናቸው በሚል ስሜት ወይም እሱን ልትናገሩ እንደፈለጋችሁ አርጎ እንዳይቆጥርም በተጠንቃችሁ መሆን አለበት። ብቻ አንዳንድ ትምህርቶችን በጋራ መስማት ጥሩ ነው። እንዲስተካከሉ የምትፈልጓቸውን ነገሮች ስሰሙ ደግሞ ራሳችሁን እዛ ቦታ ማስቀመጥ፣ በተለይ ወንድ ልጅ ከሴት ልጅ እናስተምር አይነት አቀራረብ ስለማይፈልግ ላስተምርህ አቀራረብ ሲመጣ እበልጥሃለሁ እሻልሃለሁ ማለት ነው ብሎ ነው የሚያምነው። ተወዳዳሪ ስለሆነ የወንድ ስነ ልቦና የመወዳደር ስነ ልቦና ስለሆነ ሴት ልጅ እንድትወዳደረው አይፈልግም። ሴት ግን በስነ ልቦና ተወዳዳሪ አይደለም። በአብዛኛው ግን ያስመስለዋል። ለምሳሌ የተሻለ ነገር አውቃለሁና አንተ ቢያንስ እኔን አክለኝ የምትዩ ሊመስለው ይችላል። አንድ ነገር ስታስተምር ስትሞክር ጥበብ ይፈልጋል እና አብረሽው ስትሆኚ ስትማሩም ስታዳምጡም ትምህርት ይገርማል። ራሴን ያየሁበት ነበር ማለት ያስፈልጋል። በዚህ ትምህርት ውስጥ ራሴን ያየሁበት እግዚአብሔር አስተምሮኛል ስትዩ ትምህርቱን እየተማረችውም ነው ብሎ እንዲያምን ያደርገዋል እንጂ ወስደሽ ዝም ብለሽ ይሄንን ትምህርት ስማው ብትዩ ግን እየሰደብሽው እንደሆነ ሊሰማው ይችላል። እንግዲህ የወንዶች ደካማ መረዳት ነው። ቢሆንም ግን የወንዶቻችሁን መረዳት በደንብ ተገንዝባችሁ አውሬ ጳውሎስ እንዳለ መረዳታቸው ለራሳቸው እንዲሆን መፍቀድ ያስፈልጋል። እንግዲህ ብዙ ጊዜ ሴቶች የማይፈልጉት ወንዶች ላይ ማየት የማይፈልጉት ነገር ልፍስፍስነት ነው። ጠንካራ ወንድ ተፈላጊነት አለው። የወንድ ልጅ አቋሙ ውበቱ ሌላ ነገሩ በፐርሰንት በጣም ትንሽ ነው። ትልቁ ነገር በራስ መተማመኑ፣ ደፋር መሆኑ፣ የማይርበተበት መሆኑ፣ የበታችነት ስሜት የማይታይበት መሆኑ ሴቶችን እንዲማረኩበት ያደርጋል። እንግዲህ ወንድነትን ወንዶች ተለማምደው ማደግም አለባቸው መኖርም አለባቸው። ሁልጊዜ ጠንካሮችና በራሳቸው የሚተማመኑ ደፋሮች፣ ቀና ብለው የሚራመዱ ልፍስፍስነት የማይታይባቸው እንዲሆን በደንብ በዚህ ነገር በደንብ ተቀርጸው ማደግ አለባቸው። ወንዶች ልጆቻችሁን የምታሳድጉ እናቶች በዚህ ጉዳይ ላይ እንድትሰሩ። ትዕቢተኛ እንዲሆኑ ግን አይደለም። ትሁት፣ ጠንካራ፣ ትሁት፣ ብርቱ፣ ትሁት፣ በራስ መተማመን ያለው ወንድ ማሳደግ ተገቢ ነው። ሴቶች እናቶችና ደግሞ ወንድሞቻችሁ የምታሳድጉ እህቶች። ከዛ ውጭ ግን ሴቶች ይህንን ባህሪ በጣም የሚወዱት ስለሆነ ወንዶች ሁሌ ጠንቃቃ በዚህ ነገር ላይ ንቁ መሆን አለባቸው። ሴቶች አሽትተው ነው የሚያውቁት ጠንካራንና ደካማ ባህሪ ያላቸውን ወንዶች። ስለዚህ ራሳችንን በደንብ በዚህ መንገድ ማስተዳደር ያስፈልጋል። ሁለተኛው ልበ ሙሉነትን አለማንጸባረቅ። እንዲሁ ባህሪያችን እንዲሆን ይፈልጉታል እንጂ የተናገርን እወቁልኝ ስንል ደግሞ የበለጠ በሴቶች ወንዶች ሊጠሉ ይችላሉ። ጉረኞች ተደርገው ሊቆጠሩ ይችላሉ። ያው ሰው ሁሉ አይደለም ሴቶች፣ ሰው ሁሉ የሚያየውን እንጂ የሚያምነው የሚሰማውን አይደለም። በአብዛኛው የሚያየውን የሚሰማውና ብዙ ሺህ ቃላት ከምትናገር ይልቅ በአረማመድህ፣ በሰውነት እንቅስቃሴ፣ በሁኔታ፣ በምታሳያቸው ልበ ሙሉ ድርጊቶች ራስን ማሳየት በቂ ነው እና
ብዙ ጊዜ እኔ እንደዚህ ነኝ እኔ እንደዚህ ነው ማምነው እኔ እንደዚህ ነው ማደርገው ይላሉ ፍለ ፍት የተቀመጠው ማንነታችንን ለማብራራት መሞከር ጊዜ መፍጨት ነው ዋጋም ያስቀንሳል ለጥብም ያስጥላል ስለዚህ ስለራሳችን ከመናወራው ይልቅ ምን አደርገው ነገር የበለጠ ታማኝነት አለው ያ ማለት በጣም ስፖርት ይሰራን ሰውነታችንን ገንብተን ጥሩ አቋም ይዘን እሱ ነው ለበሙሉነት እንደለም ሰዎች አለን ለበሙሉነት ግን ከሱ ጀርባ ስነ ልቦናችን ውስጥ ያለ በራስ መተማመን እና የሚያንጸባርቅና የሚያበራው የወንድነት ስሜታችን ነው እንጂ ዝም ብሎ ላይ ላይውን በሚያታልሉ ከበሮች የተከደነ ስልፍስፍስነት አይደለም ይሄንን በደም ማሰብ ያስፈልጋል ሶስተኛው በጣም ማወቅ ያለብህ ነገር ወንዶች ማህበራዊ ስነ ስርዓትን በጣም መጠበቅ ያስፈልጋል ሴቶች የማይወዱት ነገር ቢኖር ማህበራዊ ስነ ስርዓትን የሚያጣ ወንድ ነው እና ከሰዎች ጋር ባለን ግንኙነት ከሰው ጋር መቅጠም ከሰው ጋር መብረካት መቆየት ብዙ ጊዜ ያለ መጣላት ስሜታዊ ያለ መሆን እና በጣም የተከበርክ ወንድ ሆነ በሆነ ሰዓት ተቀየረ ደግሞ ስትጣላ ሌላ ሰው ስትሆን ሲመለከቱ ሴቶች እምነት ያጣሉ በወንድ ልጅ ላይ ራሱን የማይቆጣጠር ራሱን የማይገዛ በቃ በትንትን የሚላል አንዳንድ ሰው ሲቆጣ ሲናደድ ያገኘውን የሚሰብር አጠገቡ ለተቀመጥሽ ላንቺ ምንም ዋጋና ፋይዳ የማይሰጥ እግዚአብሔርን ሰማይን የማያስብ ብቻ ለተነስ የተነሳበትን የቁጣ ስሜቱን ለማብረድ ብቻ የሚሰራ ወንድ አለ ይሄ ራሱን ስለማይገዛ አካባቢውን ይረብሻል እንደ አይነት ባህሪ ያላቸው ወንዶች ሴቶች ከነሱ ጋር ብኖር ወደፊት ከዚህ ሰው ጋር ብኖር ማስተና የለኝም ሊገለኝ ይችላል ብለው ያስባሉ እውነትም ነው ስሜቱን ያልተቆጣጠረ ሰው ሊያጠፋ የሚችለውን ጥፋት ማንም በርቀት በገመት ይችላል እና አብራችሁ ስትሄዱ ከሴት ጓደኞቻችሁ ጋራ ጓደኛ ማፈር የለባትም ምን ሊል ነው አሁን ምን ሊናገር ነው ምን ሊያድርግ ነው ያለች መሳቀቅ ማፈር የለባትም ምንም ብትወድ እንኳን በዚህ ጉዳይ ማፈሯ መጨነቋ መሳቀቋ አይቀርም እና ታክሲ ውስጥ ብትገቡ ሬስቶራንት ወይም ቡና ልትጠጡ ብትቀመጡ ከሚያስተናግዱ ሰዎች ጋር ያለ የንግግር ተግባቦት መስሪያ ቤት ከሚሰሩ ሰራተኞች ጋር ያለ ከምታስተዳድራቸው ሰዎች ጋር ያለ ግንኙነት ቤት ውስጥ ምናልባት ሰራተኛ ካለ ከሰራተኛ ጋር ያለ ሰላማዊ አቀራረብ በሴቶች ዘንድ ትልቅ ነጥብ እንድታስቆጥር ያደርጋል እና ትውትና ተግባቢ ስትሆን የበለጠ ተወዳጅ እና ተጽዕኖ ፈጣሪ ባፈቀርካት ልጅ ሰፊ ቦታ እንድታገኝ ያደርጋል ወንድነት ይወላችሁ በዚህ መንገድ ነው መገለጥ ያለበት ወንድነት እንደ ድሮ ሰው እንደ ድሮ እንደ ጫካው ዘመን ሰው በጉልበትና በኃይል እንደሚገለጥ የምታስብ እንዳትቶ ተጠንቀቅ አሁን በሰለጠነው ዓለም ወንድነት በስነ ስርዓት ነው የሚታወቀው እንጂ በኃይለኝነት አይደለም ሌላው አራተኛው ነገር ምንድነው ዝክርክነት ሴቶች በጣም ይጠላሉ ሴቶችም ላይ ነው ይሄ በርግጥ ወንዶችም ላይ ብቻለም ሴቶች ብዙ ጊዜ መዝረክረክ አይታሙ ብዙ ሰዓታቸውን ራሳቸውን በመጠበቅ በማስዋብ ላይ ያሳልፋሉ ትክክልም ናቸው እና ውዴ ውብ ነሽሁልን ተናሽ ውብ ነው ነውር የለብሽም ያላት በማሌ ሰለሞን ላይ ያለው ባለቅኔ ሴቷ ባሏን ወይም ጓደኛዋን ለማስደሰት ያደረገችውን ጥንቃቄ ነው የሚያደንቀው ውልን ተናሽ ውብ ነው ሲላት በደንብ ተዘጋጅተሽ ነው የመጣሽው ወደ እኔ ማለቱ ነው እና ወንዶችም በራሳቸው ልክ እንደ ሴት ባሽቀረቀሩም ግን ጠንካቆች መሆን አለባቸው እንደዚህ በጣም መልካም ወንዶች ሆነው ወይም ቅድም እንደተባለው ደፋሮች ልበሙሉ ወንዶች ሆነው መዝረክረክ የሚታይባቸው ሲሆን አይሆንም ቀበቷቸውን በደንብ ሳያስሩ ዚፓቸውን ሳይቆልፉ ወይም ደግሞ የሸሚዝ ቁልፋቸውን አዛንፈው ጫማቸው አንደኛው አመድ ነክቶት አንደኛው ጽዱ ሆኖ ሲወጡ ጸጉራቸውን ረስተው ሳያበጥሩ ቢወጡ ወይ ጥርሳቸውን ሳይፈቁ ቢወጡ ምን ያህል እንግዲህ ዋጋ እንደሚያስቀንስባቸው መገመት ያስቸግር እና መዝረክረክ በጣም ጥንቃቄ ይፈልጋል ወንድ ልጅ በወንድ ልጅ ልክ ውሃ የሚል ውሃ ሆኖ በውሃ ጽድት ብሎ መውጣት አለበት
ራሱን ጠብቆ በመጀመሪያ መጸለይ ያለበት ሁሌ አንድ ወንድ ልጅ ከቤት ሲወጣ ክርስቲያን ሆኖ መጸለይ ያለበት ምክንያቱም ሞገስ ለስጋና ለነፍስ በጣም አስፈላጊ ነው። ሰው ፈለገ ነገር ሙሉ ሰው ቢሆን መንፈስ እግዚአብሔር ከሌለበት አይስብም ከባድም አይሆንም ዋጋም የሚሰጣውን መንፈስ እግዚአብሔር ካንተ ተከሻለ እንዲታይ ወደ ሰማይ አምላክ ወደ ኢየሱስ ክርስቶስ ጸልይ መውጣት አትርሳ። ከዛ ውጪ ንጹህ ልብሶች መልበስ ልብስን በደንብ አስተካክለ መውጣት መቆለፍ የሚገባህን መቆለፍ ጫማን አስጠርገ ጥርስን ቦርሸ በአግባቡ ሰውነትን አሰማርተህ መውጣት ያስፈልጋል። ሌላው ወንዶች በጣም የሚሳሳቱት ሴቶችን ሲወዱ ወይም ሲቀርቡ ከፍተኛ የሆነ የጋለ ፍላጎት ሲያሳዩ ራሳቸውን መቆጣጠር ሲያቅታቸው ድረስ ሙትት ሲሉ በሴቶች አይወደዱ እና ይሄ በነገራችን ላይ ሴቶችም ጭምር ናቸው። ሴቶችም ቢሆን ሙትት ማለት የለባቸው በራሳቸው መቆጣጠር ያስፈልጋል። የእግዚአብሔር መንፈስ ራስን የመግዛት መንፈስ ነው ይላል አይደል እንዴ ቅዱስ ጳውሎስ። ራስን የመግዛት መንፈስ ነው የሰጠን ነው የሚለው እና ምንም ስሜታችን ከፍተኛ ቢሆንም ላፈቀርካት ልጅ ግን በጣም ዝም ብሎ ብረት መጣድ መሆኑን ግን አይገባም። በቃ ብረት መጣድ መሆኑ ብዙ ጊዜ እንደዚህ አይነት ሰዎች አብረው አይቆዩም። ታውቃለህ አይተህ ከሆነ በየመንገዱ የሚሳሳሙ በተገኘው አጋጣሚ ቦታ የማይመርጡ ቤተክርስቲያን ውስጥ የሚሳሳሙ እኮ አሉ። ብዙ ግን አይቆዩም። እነዚህ ሰዎች ስሜታቸውን የማይቆጣጠሩ መሆኑን ያሳዩናል። አያችሁ ከወጡም በኋላ ቶሎ ነው የሚበርዱት፣ እንደ ብረት ምጣድ ናቸው። ግን መንፈሳዊ ሰው አንተ እግዚአብሔር ነው የምታውቅ፣ የተረጋጋ ወንድ እንደ ሸክላ ምጣድ ነው መጋል ያለብህ። ቀስ ብለህ ራስንም የተቆጣጠርክ ፍቅርህን ማሳየት መግለጽ፣ ፍላጎትን ማሳየት ያስፈልጋል። እና ሴቶች ብዙ ጊዜ ፍስስ የሚሉላቸው ወንዶች አይደለም የሚማረኩት። ተረጋግተው ልዩ ትኩረት ሰጥተው አክብረው ዋጋ በሚሰጧቸው ወንዶች ነው የሚደሰቱት። እና አበድኩልሽ ሞትኩልሽ የሚል ወንድ ያቅለሸልሻቸዋል ነው የሚለው ጥናት። እንደውም ሴቶች በእርግዝና ጊዜ እንደሚያቅለሸልሻቸው በዚህም ሰዓት ያቅለሸልሻቸዋል ነው የሚባለው። እና ምንም ብትወድ ራስን መግዛት፣ ፍቅርን አምቀህ ትንሽ በትንሽ በጅምላ ከመዘርገፍ በችርቻሮ መግለጽ ያስፈልጋል ፍቅርን። ያን ጊዜ በሴት ዘንድ ቦታ ያለ፣ ተደማጭነት ያለ፣ ተፈላጊነት ያለ ትሆናል። ከዚህ ትምህርት ግን ወንዶች ብቻ ሳይሆን ሴቶችም ብዙ ስለምትሰሙ መማር አለባችሁ። አብዛኛው ተመሳሳይ ነገሮች ናቸው። አንቺም እንደዚሁ በቃ ወድጃለሁ ብለሽ ጠዋትና ማታ ሲነጋ ሮጠሽ ቤቱ፣ ሲመሽ ሮጠሽ ቤቱ መሆን የለበትም። እና ሴትነትሽ ዋጋ እንዳጣ ያደርገው ይችላል። በራስ መተማመንሽ በጣም ወሳኝ ነው። እንደ ወንዶች ማህበራዊ ስነስርዓትሽም ልክ እንደዚሁ ወሳኝ ነው። ይሄ ለሴቶችም ጭምር የሚሆን ነው። እንግዲህ በቃና እግዚአብሔር ባርካችሁ፣ የሰማነውን በልባችን ውስጥ ያኖርልን። እስቲ አስተያየት ጻፉ። ምን ተማራችሁ? ሰላም። ቄስ አሸናፊ ገብረማርያም ነኝ።